ብለን ይሄን መልእክቴን ሸር በማድረግ ለሌሎች ታደርሱልኝ ዘንድ እንዲሁም ደግሞ ኢትዮጵያ ላይ ላሉት በየቦታው በየጊዜው በየቀኑ በየሰዓታቱ እንቅፋት ለሚሆኑት ምንም እንኳን ታናሽ ቢሆን ምንም እንኳን በእውቀት ኢምንት ቢሆን ምንም ነገር የለለይ ቢሆን ይንግግሬ ግን እናንተን ከተጠያቂነት አያድናችሁ ለእናንተ ጥያቄ ይሆንባችኋል በሰማይም በምድር ቤት ማለት ነው تنانت تاليان ستشنف انجليز تشنفو كل جزيم عماراج امي ادرغوت يهايمانو تاباتو چين مسعف كدوس عسيزو مسكال عسيزو مسدر نبر زاريم دغمو غراي محمد عبي يحمد يهيتلر تالاك وندم عبي يحمد يمج عرشا ودوادونا يمج عرشا مك عبرو بميفت امبت بزي ساعت جزيون يمتار رازموت እናንተ ዮናቱ የመጣችሁ ነው አንድ ነገር ላስታውሳችሁ አሳምነው ጽጌ ያላችሁን ቃል እንኳን ሁሌም ከልባችሁ ብታረጉት እንደ ጥንት አባቶቻችሁ ሀያቶቻችሁ ጀግና ተሆኑ ነበር አሁን ያላችሁ የሀገር ሽማግሌዎችና የሃይማኖት አባቶች ብትችሉ መሬት ላይ ያለውን ሀቅና እውነት ተናገሩ ይህን እንኳን ማድረግ ካልቻላችሁ አቅም ካነሳችሁ ፈሪም ከሆናችሁ እንደ አቡነ ጴጥሮስ ሆኑ ነው ያሉት ከሁለቱም አንዱን ማድረግ ካልቻላችሁ እንኳን በዝምታ ህዝቡን ተባበሩት ይህ ህዝብ ከቤቱ ሲፈናቀል ይህ ህዝብ እናት አልባ አባት አልባ ሲቀር ይህ ህዝብ ባል አልባ ሚስት አልባ ቤት አልባ ሲቀር ትናንት የት ነበራችሁ ሀገር ባዶ ስትሆን ሀገር ስትወድም የት ነበራችሁ አንድም የሃይማኖት አባት ተነስተኮ ያወገዘ የለም እና ያለን እናውቃቸዋለን ሁላችሁም በሞታቸው በመሳደዳቸው በመፈናቀላቸው ሀገር በመጥፋቷ ደስተኛ እንደሆናችሁ በዝምታ ተባብራችሁ አሳይታችኋል ዛሬ ታዲያ ሀገሪቱን ያወደመ ህዝቡን ያፈናቀለ ሴቲቱን ባላልባ ያደረገ አባቱን ሚስት አልባ ያደረገ ህፃናቶችን እናት አባት አልባ ያደረገው ሂትለር የዘመኑ አብይ አህመድ ወደ መቃብር በሚወርድበት በዚህ ሰዓት ስርዓቱ በሚፈርስበት ሰዓት የሀገራችን የቅድስት ሀገር ኢትዮጵያ ትንሳኤ በሚፈጸምበት ሰዓት በሚጀምርበት ሰዓት እንደዛ ዘመን ጣሊያን መጽሐፍ ቅዱስ ይያዛችሁ ታቦት ይያዛችሁ መስቀል ይያዛችሁ በፊት ለፊት እየመጣችሁ እየተበገራችሁና እየቆማችሁ ንጹሃኑን አታስጨርሱት ንጹሃኑን አታስገድሉት በኢትዮጵያ ላይ ቁማር አትይዙ ቀልድ አትያዙ ብትችሉ እንኳን በዝምታ ሆዴ ባሰው መከራ ችግር ያስነሳው ህዝብ ነው ዝም በሉት ከቻላችሁ ደግሞ ቅዱስ ዳዊት ጎልያድን ገሎ ህዝቡን ነፃ እንዳወጣው ሊቀ ነቢያት ሙሴ ዕብራውያኑን ገሎ ህዝበ እስራኤልን ከፈርዖን ግዛት ነፃ እንዳወጣቸው ከጨካኙ ነፃ እንዳወጣቸው ሳምሶን ባህያ መንጋጋ ብዙ ሺህ ፍልስጤማውያንን ገሎ ህዝቦቹንና ወገኖቹን ነፃ እንዳደረጋቸው ንገሩ ታሪክ ለራሳችሁ ለሰው ከመስበክ በፊት ለራሳችሁ ንገሩት የተነሳውንና የተቀሰቀሰውን ህዝብ ግን እንቅፋት ክራንች አትሆኑበት አርፋችሁ ቁጭ በሉ ከነዚህ እንኳን አትማሩ ደብረ ጽዮን ወልደ ትግራይ ከዚህ ሰው እንኳን እናንተን የሚመስለው የሃይማኖት አባትና የሃይማኖት አገልጋይ አትማሩ።